አንተስ ስለወደዳችሁ ስትል የእግዚአብሔር ፍቅር ለምን ስለወጋችን ስለ ዶክትሪናችን ስለ ስማችን ስለ ስራችን የእግዚአብሔር ነገር እለት የእግዚአብሔርን ወነት በሚሻፍን ነገር ስለ ያ ነገር በቀላል አማርኛ ልትወሳለ ሌላም ሌላም ልትጨምሩበት ትችላላችሁ ስለዚህ እግዚአብሔር ካልናገና የሚፈልገው ከቃል ምናውቅ ጌታ ይሆናል አሜን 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 እግዚአብሔር ይባረክ በጣም ኃይለኛ ቢሆን ቢያስፈራማ በሕይወተኛ እግዚአብሔር ስሙ የተባረከ እግዚአብሔር ስሙ የተባረከ ይሰማል ኢየሱስ ጌታ ነው ይህን የመሳሰሉትን ነው ባለፈው በዚሁ ደግሞ ታዲያ ማን ይሸከመው ማን ታቦቱን ይሸከም እልፍስ ያሉ ምን አይነት ከኔና ከና ስንሸከም እሱ የሚጸባዩ ምንድን ነው ያስፈልገናል አይደል እስቲ ምሳሌ አጭር ጸሎት ምሳሌ የእግዚአብሔርን እግዚአብሔር የሚፈልገው ባህሪው ማድረግ የሚገባን ቤተ ክርስቲያን ከሆነ የክርስቶስ አካል ከሆነ ከኔና ከናንተ የሚፈልገውን ነገር እስቲ እኛ እንድናውቅ ስለሚገባን እስቲ መንፈስ ቅዱስ እንዲያስተምረን በጣም አጭር ጊዜ ነው የምወስደው በጣም ትንሽ ነገር ነው የምናገረው ጌታ ደግሞ ብዙ አድርጎ ለውስጣችን ይናገረናል እግዚአብሔር ስሙ ይባረክ የመጣ ነው ለአንድ ነገር ነው ለአንድ ዓላማ ነው እሱ እግዚአብሔር ለመስማት እግዚአብሔር እሱ ለማክበር እንዳንተላለፍ
Amen.